Salam salam betesaboche inkwal la adisu amet besalam adarasachu eyalkun yezare ngidi yezare melikte wenem yezare timirte tutorial e malatno Microsoft Word kifil 6 mail merge ni meleketal mail merge malat yetelayayu and aynet melikt yallachon wenem and aynet izet yallachon debdabbe lihon ichilal yemsikr woreqat lihon ichilal እንደገና ደግሞ የጥሪ የካርድ የተለያዩ ካርዶች ለምሳሌ አዲስ አመት በማስመልከት የጥሪ ካርድ ማለት ነው ወይንም አዲስ አመትን ለማብሰር የተለያዩ ካርዶችን እንዴት አድርገን ማይክሮሶፍት ወርድ ላይ ዲዛይን እናደርጋለን የሚል ነገር እናያለን በዚህ እንግዲህ በክፍል 6 ምናየው ማይክሮሶፍት ወርድ ላይ ሜል መርጅ የሚባል ሜል መርጅ ማለት እንግዲህ የተለያዩ ስም የተለያዩ ሰዎችን ግለሰቦችን ወይንም ድርጅቶችን ስም ጠቅሰን አንድ አይነት ይዘት ያላቸውን መልእክቶች እንዴት ማስተላለፍ እንችላለን የሚል ነው በዛሬው ነው እንግዲህ አዲስ አመትን በማስመልከት የአዲስ አመት ካርድ እንዴት በቀላሉ ማይክሮሶፍት ወርድ ላይ ማዘጋጀት እንችላለን የሚል ነገር ነው ይዤላችሁ የመጣሁት ቱቶሪያል ነው ተከታተሉኝ ካሴቲቭ ላይ ቤተሰብ ያልሆናችሁ ሰብስክራይብ ላይክ እንዲሁም ኮሜንት በማድረግ ቤተሰብ ሁኑ አብራችሁኝ ቆዩ እሺ ቤተሰቦቼ አሁን በቀጥታ እንግዲህ ማይክሮሶፍት ወርድን እንከፍትና ሜን ዶክመንት እናዘጋጃለን ሜን ዶክመንት ማለት ዋና የሚያስፈልገን መልእክቱ ማለት ነው ለምሳሌ ዛሬ አዲስ አመት ካርድ መልካም አዲስ አመት ወይንም ሃፒ ኒው ኢየር የሚል ካርድ ነው እናዘጋጀው ይሄንን ካርድም ለተመረጡ ሰዎች ወይንም በቴብል ውስጥ ላዘጋጀናቸው ሰዎች እንዴት አድርገን ወደ መርጅ ዶክመንት መቀየር እንደምንችል እናያለን ማለት ነው አሁን ቀጥታ ማይክሮሶፍት ወርድን እንከፍታለን ከዛም ኢንሰርት ላይ እንጫንና ሼፕ የሚላለ ኢንሰርት ላይ ከዚህ ውስጥ እቺን አራት ማዘን እንመርጣለን እናንተ የምትፈልጉትን መምረጥ ትችላላችሁ ከዛም እንደምታዩት እንዲ ዲዛይን እናረጋለን ከዛ በኋላ በቀጥታ እዚህ ጣሳ አለች እንደምታዩት ሼፕ ፊል እንትላለች እዚች ላይ አንዴ በመጫን የተዘጋጀ ፒክቸር አለ እኔ ያዘጋጀው ዲስክቶፕ ላይ ማለት ነው እናንተ መጀመሪያ ዳውንሎድ ማድረግ ትችላላችሁ ፒክቸሩን እኔ ያዘጋጀሁት የአበባ አለ ስለዚህ እሱን መርጥና ኢንሰርት ለዋለሁ ኢንሰርት ስለው እንደምታዩት መጥቶ እዚህ ላይ እንደዚህ በዚህ መልኩ ይገባል ማለት ነው ይሄ እንግዲህ የአዲስ አመት ካርድ እንዴት ማዘጋጀት እንደምንችልና ለሰዎች እንዴት በአንድ ጊዜ እንዴት መድረስ እንደምንችል እናያለን ማለት ነው አሁን እዚህ ላይ ምንድነው እናደርገው ቴክስት ማስገባት አለብን ራይት ክሊክ እናደርግና አድ ቴክስት እንለዋለን እንደዚህ አድ ቴክስት እንለው እንደዚህ ይመጣል ከዛም እዚህ ጋር እናስገባለን ማለት ነው ለምሳሌ ከፈለግን መጀመሪያ በአማርኛ ከዛም በእንግሊዘኛ ማስገባት እንችላለን መልካም አዲስ መልካም አዲስ አመት ብለን እንጽፋለን ከዛም ደግሞ ከስር እንደገና በእንግሊዘኛ ላይ እናደርግና ማለት ነው ሃፒ ኒው ኢየር ሃፒ ኒው ኢየር ከዛ 2030 አይደል 2013 ነው አይደል ሃፒ ኒው ኢየር 2030 ብለን እናስገባለን ከዛም ሴሌክት እናደርጋለን ማለት ነው አሁን ከፈለግን በአንዳንድ እንደዚህ ሴሌክት አድርገን መልካም አዲስ አመት ከዛም ወደ ኢንሰርት ወርድ አርት አስገብተ ነው እንዲህ በምን ፈልገው መንገድ ዲዛይን አድርገን አሳምረን ማስቀመጥ እንችላለን እንዲህ ያደረገው እዚህ ጋር መተን ኤዲት እንለዋለን እዚህ ጋር ፓወር ግዝ ስላልቀየር ነው ፓወር ግዝ እዚህ ጋር መተን ፓወር ግዝ የሚል አለ ፓወር ግዝ እንዲሆን እናደርጋለን ካልመጣ እንደገና ሌላ ኤዲት ብለን ነው እንደገና ፓወር ግዝ 1 2 3 ነው የሚለው ፓወር ግዝ 1 2 3 የሚል አለ ሁለቱንም አድርገን ሞክራለን እንደዚህ ካልመጣ አሁንም ሶስተኛው ላይ
አርገን ፓርክ 3 ሳይዙን እናስተካክላለን። ኤዲት ቴክስት ፓወር ግዕዝ የሚል አለ። እሱን ፒ ቤት ማለት ነው። ፒ ቤት ሂደን ፓወር ግዕዝ የሚል አለ። እሱን ፈልገን እናስገባለን ማለት ነው። ፓወር ግዕዝ የሚለውን መርጠን እናስገባለን። እንደምታዩት እንደዚህ ይመጣል። ከዛም ሁለተኛ ቴክስታችንን ወደታች በማድረግ አሁንም ሁለተኛዋን ቴክስት ሴሌክት እናደርጋታለን። በእንግሊዝኛ ሀፒ ኒው ይር የምትለውን ሴሌክት እናደርጋታለን። ከዛም ኢንሰርት ላይ እንጫናለን። ከዛም ወርድ አርት እንገባለን። አሁንም የምንፈልገውን እንመርጣለን ማለት ነው። እዚህ ጋር ፓወር ግዕዝ የሚለውን እንቀይራለን እንግሊዝኛ ስለሆነ። አሁን እዚህ የምትፈልጉትን መቀየር ትችላላችሁ ማለት ነው። ከዚህ ውስጥ የምትፈልጉትን መርጣችሁ ይሄ ፎንት የምትፈልጉትን አይነት ፎንት መቀየር ትችላላችሁ ማለት ነው። እኔ አንዱን እመርጣለሁ። ሳይዝ እንዳይበዛብኝ ሳይዙን አስተካክላለሁ ማለት ነው። ከዛም ኦኬ እለዋለሁ። እንደምታዩት እንደዚህ ይመጣል ማለት ነው። አሁን የኢትዮጵያ ባንዲራ አረንጓዴ፣ ቢጫ፣ ቀይ መቀየር ከፈለግኩኝ እንደምታዩት አንዴ ላው ላይ ይቻናለሁ። ከዛም እዚህ መጥቼ ፒክቸር እለዋለሁ እንደገና። ከዛም ፒክቸር ውስጥ ገባና ባንዲራ አለኝ ኢንሰርት እለዋለሁ። ወደ አረንጓዴ፣ ቢጫ፣ ቀይ ይቀየራል ማለት ነው። ሁለተኛው ላይም እንደዛ ጣሰዋ ላይ መጥቼ ፒክቸርን መርጣለሁ። ከዛም ፒክቸር ውስጥ ገባና ባንዲራውን መርጬ ኢንሰርት እለዋለሁ። እንደምታዩት እንደዚህ ይቀየራል ማለት ነው። ትንሽ አስጠጋለሁ ወደ ላይ የሰዎቹን የምንልክላቸውን ሰዎች ስምም ስለምናስገባ ማለት ነው። ስለዚህ ትንሽ እንደዚች እናደርጋለን ማለት ነው። ስለዚህ መልካም አዲስ አመት ሀፒ ኒው ይር 2013 የሚል እንደዚህ እናደርጋለን። እንደዚች እናደርጋለን። እንደዚች ካሳመርን በኋላ ካርዱ ማለት ነው። አሁን ለምንልክላቸው ሰዎች አሁን ምን ሰራን? ሜን ዶክመንት። አሁን ይሄ ሜን ዶክመንት ነው የሚባለው። እዚህ መተን ፋይል ላይ እንጫንና ዲስክቶፕ መርጠን እዚህ ጋር ፋይል ኔም ለምሳሌ ዝም ብዬ እንግሊዘኛ ላይ አድርገውና ማን ዲስክቶፕ ላይ ሴቭ አድርገዋለሁ። ይሄ ሜን ዶክመንቴ ወይንም ዋናው መልእክቴ ነው ማለት ነው። ይሄኛው ሴቭ ካረኩ በኋላ እንደገና መጣና እዚሁ ላይ ሆኜ የተዘጋጀ ዳታ ሶርስ ቴብል አለኝ። ቴብል ታዘጋጃላችሁ ማለት ነው። ቴብል የሰው ስም ነው የምትጽፉት። የሰው ስም ጽፋችሁ እንዲህ ታዘጋጃላችሁ። ቱ ፈርስት ኔም፣ ላስት ኔም እና የሰዎቹን ስም ዝርዝር እዚህ ጋር እንደምታዩት ታዘጋጃላችሁ ማለት ነው። ይሄ ዳታ ሶርስ ይባላል። ይህ ዳታ ሶርስ ነው የሚባለው። ይሄ ደግሞ ሜን ዶክመንት ነው የሚባለው። አሁን መርጅ ነው የምናደርገው ማለት ነው። ይህ መልካም አዲስ አመት ሀፒ ኒው ይር 2013 የሚል ለተለያዩ ሰዎች እንዴት መድረስ እንደሚችል እናያለን ማለት ነው። የሰዎቹ ብዛት ማለት ነው ስንት ነው? እዚህ ጋር 1 2 3 4 5 6 7 ሰው። ይህን መልእክት ለሰባት ሰው እንዴት አድርገን መርጅ አንድ ላይ አዋህደን እንዴት መላክ እንደምንችል እናያለን ማለት ነው። አሁን በቀጥታ እዚህ ላይ ሆነን ምንድን ነው ሜሊንግ የሚል አለ። እዚህ ጋር ሆም አለ፣ ኢንሰርት፣ ፔጅ ሌአውት፣ ሬፈረንስ እና ሜሊንግ የሚል አለ። ሜሊንግ ላይ አንዴ እንጫናለን። ከዛም እዚህ ጋር እንደምታዩት ኢንቨሎፕ አለ፣ ኢንቨሎፕስ፣ ሌቭልስ፣ ስታርት ሜል መርጅ፣ ሴሌክት ሪሴፕትስ የሚል አለ። እዚህ ጋር ስታርት ሜል መርጅ የሚለውን እንመርጥና ሌተር የሚለውን የመጀመሪያውን እንመርጣለን። ከዛ በኋላ እዚህ ጋር ሴሌክት ሪሴፕትስ የሚል አለ። እዚህ ጋር መተን ታይፕ ኒው ሊስት እና ዩዝ ኤግዚስቲንግ ሊስት የሚል አለ። ታይፕ ኒው ሊስት ካለን አዲስ ቴብል ማዘጋጀት እንችላለን ማለት ነው። በዚህ ገብተን ዩዝ ኤግዚስቲንግ ሊስት እንለዋለን። ያዘጋጀነው ዳታ ስላለ ቅድም ያሳየኋችሁ
እሱን ወደዚህ እንጠራለን ማለት ነው። ዩዝ ኤግዚስቲንግ ሊስት የሚለውን ከመረጥን በኋላ ዲስክቶፕ የሚለውን እንመርጣለን። ከዛም ዲስክቶፕ ላይ ዳታ የሚል ፋይል አዘጋጅተናል። ዳታ የሚለውን እንከፍቷለን ማለት ነው። እሱን ስንከፍት የተለያዩ አድረስ ቡክ፣ አድረስ ብሎክ፣ ግሬቲንግ ላይን፣ ኢንሰርት መርጅ ፊልድ የሚሉ ይመጣሉ። እዚህ ጋር ፕሪቪው ይመጣሉ። አሁን እዚህ ጋር መተን ምን ማስገባት የምንፈልገው ቦታ እንመጣና ክሊክ እናደርጋለን። እዚህ ጋር ነው እንዲገባልኝ የምፈልገው የሰዎቹ ስም ማለት ነው። ከዛም ኢንሰርት መርጅ ፊልድ የሚለውን ቱ የሚለውን መጀመሪያ ያስገባለሁ። ቀጥሎ ምን አለ? ፈርስት ኔም የሚል አለ። ከዛም ቀጥሎ ላስት ኔም የሚል አለ። ይህ ማለት እዚህ ጋር እንደምታዩት ቱ ፈርስት ኔም ላስት ኔም እዚህ ጋር ያዘጋጀነውን ዶኩመንት ያለምንም ነገር ቀጥታ ወደ ምንፈልገው ቦታ በሜል መርጅ መጥራት እንችላለን ማለት ነው። ከፈለግን ሳይዙን ማሳደግ እንችላለን ሳይዙን ማሳደግ እንችላለን፣ ቦልድ ማድረግ እንችላለን። ከዛም እዚህ ጋር መተን ፎንት መቀየር እንችላለን። አሁን እዚህ ጋር እንደምታዩት ሜሊንግ ላይ እንደምታዩት ሶስት ነገር ቱ ለማን ፈርስት ኔም ለአቶ እንትና እንትና ለምሳሌ ቱ እዚህ ጋር አለ። ፈርስት ኔም የሰውየው ይሄ መልእክት የሚሄድለት ሰውየ ስም፣ ላስት ኔም የአባቱን ስም እዚህ ጋር ያስገባልናል ማለት ነው። አሁን እዚህ ጋር መተን ፕሪቪው ስንለው የመጀመሪያ ለማን ነው? ለሚስተር ካሳሁን ነው የሚሄደው። እዚህ ጋር ሰከንድ ስንለው ለሚስተር ኢምራን ዜኑ ይላል። ሶስተኛ ስንለው ለሚስ ሳራ አበበ ይላል። አራተኛ ስንለው ለሚስ ቅድስ ቃድ ይላል። አምስተኛ ስንለው ለሚስተር አቤል አየለ ይላል። ስድስተኛ ስንለው ለሚስ ራሄል ብሩ ነው የሚለው። ሰባተኛ ስንል ለሚስተር ነቢል ሙሐመድ ይላል። እንደምታዩት ለሰባት ሰው አንድ አይነት መልእክት ተሰራ። ፕሪቪው ላይ ይሄን አየን ማለት ነው። አሁን ፕሪቪው ላይ እዚህ ጋር መተን የመጀመሪያ ዶክመንት ላይ አድርገን ይህን አንዱን ፔጅ ወይንም ይህን አንዱን ማይክሮሶፍት ወርድ እንደምታዩት አንድ ፔጅ ነው። እንዴት ሰባት ማድረግ እንችላለን? የሰባት ሰዎች ነው አንድ አይነት መልእክት ለሰባት ሰዎች እንኳን አደረሳችሁ መልእክት ማስተላለፍ ፈልገናል ማለት ነው። ይህን ለሰባት ሰው እንዴት ማድረስ እንችላለን የሚለውን ስናይ እዚህ ጋር እንደምታዩት መጨረሻ ላይ ፊኒሽ ኤንድ መርጅ ሚል አለ። እሷን ቀስቷን እንነካና ከዛም ኤዲት ኢንዲቪዥዋል ዶክመንት የሚል አለ። እሱን እንጫናለን። መርጅ ቱ ኒው ዶክመንት የሚል አለ። እዚህ ጋር መጥተን ኦኬ የሚለውን ስንጫን ለሰባት ነው አሁን የመጀመሪያው ማን ነው? ሚስተር ካሳሁን ብሩ እንኳን ለአዲሱ ዓመት አደረሰ ወይ መልካም አዲስ ዓመት። ሁለተኛ ላይ ስንመጣ መልካም አዲስ ዓመት ለአቶ ኢምራን ዜኑ ይላል። ሶስተኛ ላይ ስንመጣ መልካም አዲስ ዓመት ለሚሳራ አበበ ይላል። አራተኛ ላይ ስንመጣ መልካም አዲስ ዓመት ለወይዘሮ ቅድስት ቃዲ ይላል። አምስተኛ ላይ ስንመጣ አሁንም መልካም አዲስ ዓመት ለአቶ አቤል አየለ። ስድስተኛ ላይ መልካም አዲስ ዓመት ለሚስ ራሄል ብሩ። ሰባተኛ ላይ ሃፒ ኒው ይር ለሚስተር ካሳሁን ፎር ሚስተር ነቢል ሙሐመድ ይላል። ሃፒ ኒው ይር ፎር ሚስተር ነቢል ሙሐመድ። ስለዚህ እዚህ ጋር እንደምታዩት ሰባት ሰው ለሰባት ሰው አዘጋጀን ማለት ነው። ይህን ሴቭ እናደርገዋለን። እዚህ ጋር መተን የምንፈልገው ቦታ ዲስቶፕ ማይ ዶክመንት ሲዲ የሚለውን እዚህ ጋር ምንድን ነው ይሄ መርጅ ዶክመንት ነው። መርጅ ዶክመንት ነው ይሄ ማለት ነው። ዶክ ብለን ለምሳሌ ሴቭ እንለዋለን። አሁን ይህንን ስንዘጋ እንደምታዩት ሜን ዶክመንት አለኝ፣ እዚህ ጋር ሜን ዶክመንት አለኝ። እንደገና ቅድም ያዘጋጀነው ዳታ ሶርስ እዚህ ጋር አለ። ሜን ዶክመንቱንና ዳታ ሶርሱን አንድ ላይ በማዋሃድ ምን የሚባል ዶክመንት ፈጠርን? መርጅድ ዶክመንት የሚባል ፈጠርን ማለት ነው። ይህም መርጅድ ዶክመንት እዚህ ጋር እንደምታዩት 1 2 3 4 5 6 ሰባት የአዲሱ ዓመት ዊሽ ወይንም ሃፒ ኒው ኢር ዊሽ እንደዚህ አድርገን ካርድ ማለት ነው። ቀለል ያለች ነገር በማይክሮሶፍት ወርድ ሰርተን ቀጥታ እዚህ ጋር መተን ፋይል ላይ ገብተን ፕሪንት ብለነው ለሰባት ሰዎች በአንድ ጊዜ የተለያየ ስም ነው እንደምታዩት ኦል የሚለው መርጠን ኦኬ ብንለው ሰባት ፔጅ ምንም ሳንጨናነቅ በትንሽ ደቂቃ ውስጥ ለሰባት ሰዎች የአዲስ ዓመት መልእክት እንደዚህ ቀለል ባለ መንገድ ሜል መርጅን በመጠቀም ማዘጋጀት እንችላለን ማለት ነው። በድጋሚ እንኳን ለአዲሱ ዓመት በሰላም አደረሳችሁ እያልኩኝ
ለዛሬ ይዤላችሁ የቀረብኩት ቪዲዮ ወይንም ቱቶሪያል ይሄን ይመስላል። አዲሱ አመትን በተመለከተ ማለት ነው። ሜል መርጅ ማይክሮሶፍት ወርድ ክፍል 7 ይሄን ይመስላል። ለአዲሱ አመት ካርድ ስጦታ ለምንወዳቸው ለምናከብራቸው፣ አዲሱን አመት የሰላም የጤና የብልጽግና እንዲሆንላቸው ለምንመኝላቸው ሰዎች በዚህ መልኩ ካርድ አዘጋጅተን መላክ እንችላለን። በሃርድ ኮፒም በሶፍት ኮፒም በኢሜይልም በተለያዩ ነገሮች መላክ እንችላለን ማለት ነው። ካሴቲው ላይ ቤተሰብ ያሉናችሁ ሰብስክራይብ፣ ላይክ እንዲሁም ኮሜንት በማድረግ ቤተሰብ ሁኑ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩልኝ። መልካም አዲስ አመት።